የኢትዮጵያ መንግስት እንደ ሃይድሮተርማል የኃይል ማመንጫና የኤሌክትሪክ ኃይል ፍጆታ ላይ የሚያደርገውን ድጎማ በፀሐይ ኃይል ዘርፍ ላይም ቢደግም ዘርፉ ይበልጥ እንዲያድግ ሊያግዝ ይችላል ተብሏል። የተባለው በአዲስ አበባ እየተካሄደ ባለው የደቡብ ደቡብ ሀገራት ጉባኤ ላይ ሲሆን፣ በጉባኤው ላይ ሀገራቱ የበለጸጉትን የሰሜኑ ዓለም ክፍል ሀገራትን ድጋፍ ብቻ ከመጠበቅ ተላቀው የፀሐይ ኃይልንም ሆነ ሌሎች የታዳሽ ኃይል ፕሮጀክቶችን በጋራ ትብብር ለመተግበር መስራት እንደሚገባቸው ነው የተነገረው። አቤል አበበ ዝርዝሩን አዘጋጅቶታል። በህንድ ባንግሎር የመጀመሪያ ጉባኤውን ከሁለት ዓመታት በፊት ያካሄደው የደቡብ ደቡብ አገራት ጥምረት ጉባኤ ዘንድሮ ደግሞ የፀሐይ ኃይልን ወይም ሶላር ኢነርጂን ዝቅተኛ ኢኮኖሚ ላይ ለሚገኙ የማህበረሰብ ክፍሎች ማዳረስ የሚቻልባቸው መንገዶች ላይ አተኩሮ በአዲስ አበባ ምክክር ማካሄድ ጀምሯል። ዓለም ወደ አምስተኛው የሰው ሰራሽ ልዕቀት ዘመን አብዮት እያመራ ባለበት በዚህ ጊዜ እንደ እስያ፣ ላቲን አሜሪካና አፍሪካ ባሉ የደቡብ ደቡብ አህጉራት ውስጥ ያሉ አገራት በርካታ ዜጎች በሁለተኛው የኢንዱስትሪ አብዮት ዘመን ወደ ስራ የገባውን የኤሌክትሪክ ኃይል ለማግኘት እየተቸገሩ ናቸው ተብሏል። ወደ እነዚህ አህጉራት ድሃውን የህብረተሰብ ክፍል ለመጥቀም በርከት ያሉ ፕሮጀክቶች እየመጡ ለመተግበር ጥረት ቢደረግም ተፈላጊውን ውጤት ማምጣት እንዳልተቻለ በተነገረበት በዚህ መድረክ ላይ ይህ እየሆነ ያለው በዘርፉ ያሉ ግብረሰናይ ድርጅቶችም ሆነ ሌሎች የሚመለከታቸው አካላት ተገቢውን ትኩረት ሰጥተው ባለመስራታቸው እንደሆነ የተነገረው እንዲህ ጠንከር ባለ አገላለጽ ነበር። Who suffers? Only the poor of this world suffer because of the failed projects. በማይሳኩ ፕሮጀክቶች እየተጎዱ ያሉት ድሃ ህዝቦቻችን ናቸው። እኛም ወደ ሌላ ወርክሾፕ፣ ወደ ሌላ ኮንፈረንስ ሄደን ስለ ጉዳዩ ማመራራችንን እንቀጥላለን። ይህ ለአራት አስርት ዓመታት የዘለቀ ነው። በውሃ ፓምፕ ዙሪያ ማሊ 1984 ሰነዶች አዘጋጅታለች። ነገር ግን እስካሁን የውሃ ፓምፕን እንዴት እንስራ የሚለው በማሊም በኢትዮጵያም ይወራል። በዚህ ክፍል ያለን ማናችንም የችግሩ ተጋፋጭ አይደለንም። ችግሩን የሚቀምሱት በአፍሪካ፣ በኤስያና በላቲን አሜሪካ ያሉ ድሃዎች ናቸው። ይህ ማብቃት አለበት። not owning the implementation process. We are all middlemen. End of the day we are all middlemen. And that needs to stop. እናም እነዚህ ሀገራት የዜጎቻቸውን ተጠቃሚነት ለማረጋገጥ ከበለጸገው የሰሜኑ ዓለማችን ክፍል የሚመጣውን ድጋፍ ሳይሆን የራሳቸውን አቅም አሟጠው መጠቀም ላይ ሊያተኩሩ እንደሚገባ በተነገረበት በዚህ መድረክ ላይ ወደ እነዚህ ሀገራት የሚመጡ ግብረሰናይ ድርጅቶች ለአህጉር በቀል ግብረሰናይ ድርጅቶች መጥፋት ምክንያት እየሆኑ ናቸው ተብሏል። የአፍሪካ ወጣቶች ቁርጠኛ ሆኑ፣ የሆነ አካል ደሞዛችሁ ላይ 10% ጭማሪ ስራ አረገላችሁ አትሽሹ። ዓለም አቀፍ የተራድኦ ድርጅቶችም እዚህ የምትመጡት ለአቅም ግንባታ ነው። ስለዚህ ለሰራተኞቻቸው ከፍተኛ ክፍያ በመክፈል የሀገር ውስጥ ግብረሰናይ ድርጅቶችን አቅማት ስረቁ። የእውነት ከፍተኛ ክፍያ መስጠት ከፈለጋችሁ ገንዘቡን ለድርጅቶች ስጡና እነሱ የተሻለ ይክፈሉ። ስራችሁ ትውልድ እየጎዳ ነው። ለዛ ነው ፕሮጀክቶችም አይተገበሩት። ለእኔ ዋናው ነገር የኢኮኖሚ ለዋላዊነታችንን ማረጋገጥ ነው። የኢኮኖሚ ለዋላዊነት ገንዘቡን እኛ ለምንፈልገውና ይጠቅማል ላልነው እንድናውለው እድል ይሰጠናል። To drive the urgency that we feel matters for us. በኢትዮጵያም ቢሆን የእውነታ በተግባር የሚታይ ነው የሚሉት የፕሪሳይዝ ኮንሰልት መስራችና የዘርፉ ባለሙያ ሄኖክ አሰፋ ከሰሜኑ የዓለማችን ክፍል በድጋፍ የሚመጣው ገንዘብ እዚህም ቢሆን ወደሚመለከታቸውና በሶላር ኢነርጂ ዘርፍ ላይ ወደሚሰሩ አካላት እየደረሰ በህዝቡ ተጠቃሚነት ላይም ጉልህ ለውጥ እያመጣ አይደለም ነው የሚሉት። ይመጣም ገንዘቡ አብዛኛው ኦርጋናይዜሽኖች እንደኛ አይነቶች ራሱ የመቀራመት ነገር አለ እና እርስ በርስ ኮምፒቲ ማድረግ ነገር አለና መጨረሻ ላይ ስናየው የድሃውን ህይወት የሚቀይር ወይም ደግሞ የድሃውን ህይወት ሊቀይሩ የሚችሉ ኢንተርፕራይዞችን ራን የሚያደርጉ አንተርፕረነሮች ጋር ገንዘቡ በደንብ አይደርስም። አፍሪካ ኢነርጂ አውትሉክ በ2022 የፈረንጆቹ ዓመት ያወጣው መረጃ ከ500 ሚሊዮን በላይ አፍሪካውያን የኤሌክትሪክ ኃይልን ገና ለማግኘት የሚጠባበቁ መሆናቸውን ይጠቁማል። ኢትዮጵያን ብትሆን ከግማሽ የላቁ ዜጎቿ ዛሬም በጨለማ ውስጥ መሆናቸውን የአገሪቱ የውሃና ኢነርጂ ሚኒስቴር መረጃዎች ይናገራሉ። የግሎባል ኢነርጂ ሞኒተር የ2023 መረጃ እንደሚጠቁመው እንዳጠቃላይ በአህጉሪቱ የሶላር ኢነርጂ ወይንም የፀሐይ ኃይልን የሚጠቀሙ አገራት የሚያመነጩት የኃይል መጠን ከ9500 ሜጋዋት የሚልቅ አይደለም። ዓለማችን ደግሞ በ2050 ከብክለት ነጻ እንድትሆን ካስፈለገ በየዓመቱ ለታዳሽ ኃይል ማስፋፊያ $1 ትሪሊዮን ማውጣት እንደሚጠበቅባት የተመድ መረጃ ያመላክታል። ሆኖም ግን ለብክለቱ ዋነኛ ምንጭ የሆኑት የሰሜኑ ዓለማችን ክፍል አገራት የደቡብ ደቡብ አገራትን እንዲደግፉ ያለባቸውን የውዴታ ግዴታ ቸል እያሉ መሆናቸውን ተከትሎ ነው የደቡብ ደቡብ ጥምረት አገራት ተወካዮች ሙሉ ልባቸውን በሰሜኑ አገራት ላይ መጣል እንደማይገባቸው በአጽንኦት የተናገሩት። አንዱም እየተማማረን ያለ ነው እንዴት አደረገ ነው እነዚህ ፕሮፊታብል አድርገን እነዚህን ኢኖቬሽኖች ባንክ ፋይናንሲንግ እንዲያገኙ ቁጭ ብለው የዚህን ሀገር ተራድኦ ድርጅት ወይም የዛን ሀገር ተራድኦ ድርጅት መጠበቅ ሳይኖርባቸው ግዴታቸው ቢሆንም እንደዛ ከማውራት እያለፈ ስላልሆነ የውጮቹ
በጣም ብዙ ደግሞ የለማት ፋይናንስ የሚመጣው በገመድ የታሰረ ነው ጉዳይ አለው እንዲካላረጋቸው አለው በአጉሪቱ የሶላር ኢነርጂ ወይንም የፀሐይ ኃይል ማዳረስ ላይ ከተሰማሩና በጉባኤው ላይ ከተሳተፉ ስራ ፈጣሪዎች መካከል ዩጋንዳን ወክላ የተገኘችው ዋሪንጋ ማቲንዲ እንደምትለው ከሆነ የውጭ ለጋሾችን ቸል ብሎ በአገር ውስጥ ፋይናንስ አማራጮች ላይ ለመደገፍ እክል የሆነ ያለው አንዱ ነገር የሚጠይቀው ከፍተኛ የወለድ ጉዳይ ነው ትላለች። ቢዝነሳችንንና እኛን እየገደለን ያለው የወለድ ጉዳይ ነው። ከንግድ ባንኮች የምንጠየቀው ወለድ ገንዘብ ለማግኘት ካለው ችግር ጋር ተደምሮብናል። የዩጋንዳ ኢኩዊቲ ባንክ ለፀሐይ ተጠቃሚ ደንበኞቻችን በጣም የቀነሰ ወለድ ሰጥቶናል። ሆኖም ግን ሌሎች ሴት ስራ ፈጣሪዎች አሁንም ይህን እድል ለማግኘት እንደሚቸገሩ እናውቃለን። ታዳሽ ኃይልን እንደ ቋሚና ዘላቂ የኃይል ምንጭ ያለመመልከት ችግር በበርካታ ሀገራት እንደሚስተዋል የሚናገሩት ሄኖክ ተስፋዬ በበኩላቸው በኢትዮጵያ ላለው የገጠሩ ማህበረሰብ መደበኛውን የኤሌክትሪክ መስመር በመዘርጋት ፍላጎቱን ለማሟላት ረጅም ጊዜ እንደሚጠይቅ በመጥቀስ በጥቂት የሶላር ማመንጫዎች ለገጠሩ ህብረተሰብ አፋጣኝና መሰረታዊ ፍላጎቱን የሚሞላ ምላሽ መስጠት ይቻላል ነው የሚሉት። ይህ እንዲሆን ግን በየቤቱ በሚገባው የኤሌክትሪክ ኃይል ላይ ከፍተኛ ድጎማ እያደረገ ያለው መንግስት የታዳሽ ኃይል ዘርፍንም በትኩረት በመመልከት የፀሐይ ኃይል ዘርፍን የድጎማው አካል እንዲያደርገው ጠይቀዋል። የኮፐር ዋየሮች ስንዘረጋ ረጅም ዓመት ሊፈጅብን ነው፣ ማለት ገንዘብ ሊፈጅብን ነው እና እነዚህ ሶሉሽኖች ግን ሳብሲዳይዝድ ከሆነው ግሪድ ጋር ኮምፒት ማድረግ ባይችሉም በፍጥነት ዲፕሎይ መደረግ እየጀመሩ ነው እና ጥያቄው ምንድነው? አንዱ ከመንግስት በኩል ይሄንን ሪኮግናይዝ አድርገው ለምንድን ነው እነዚህ ሳብሲዳይዝ የማይደረጉት? ግሪዱ ሳብሲዳይዝ የሚደረግ ከሆነ እነዚህ ለምንድን ነው ሳብሲዳይዝ የማይደረጉት ብለህ ስታይ አብዛኛው አመለካከትም ግሎባል ያለን ይሄ ባይዘው እነዚህ ኦፍ ግሪድ ሶሉሽንስ ጊዜያዊ ናቸው ተብሎ የሚያዝ ነገር አለ። ግሪዱ እስኪደርስ ድረስ ህዝቡ እንዳይጎዳ አይነት ነገር ግን አሁን ቴክኖሎጂ በጣም እያደገ መጥቶ ኢንፋክት ግሪዱን ወደ ኋላ ሊያስቀርቱ የሚችሉበት መንገድ አለ። በመሰናዶ ላይ ሀሳቡን ያካፈለው የኢትዮጵያ የውሃና ኢነርጂ ሚኒስቴር በበኩሉ ኢትዮጵያ በተለያዩ የሀገሪቱ አካባቢዎች 200 የሚኒ ግሪድ ቴክኖሎጂዎችን ተግባራዊ ለማድረግ እየሰራች መሆኑን ጠቁሞ እንደ መንግስት ከአጋር አካላት ጋር ሆኖ የዘርፉን ችግሮች ለመፍታት ቁርጠኝነት መኖሩን አሳውቋል። We'll be right back.